በጣም ተሰቃይቻለሁ። ማለት ራሴን እስከ ማጥፋት ደረጃ ደርሼ አውቃለሁ። ዊት ቬሮኒካ አዳነ በአሜሪካን ሀገር ያልታሰበ ችግር እንደገጠማት ገለጸች። ሾ የወደብ ጉዳይ ማንሳታቸው እና ትላንትና ምን እንዳነሳ ነው ተመልክተ ሸነሺ ሸነሺ እኛ ማወቅንሺ። ሰላም ቤተሰብ፣ እንዴት ናችሁ? ነው ያለው ክብሩ ይስፋ ጆሴፍ ነኝ። እንደተለመደው በአዳዲስ ወቅቴና በአዝናኝ ቪዲዮች ተመልሼላችሁ መጥቻለሁ። እናንተን ያዝናናሉ ብዬ ያሰብኳችሁን የሳምንቱ ምርጥ ምርጥ አነጋጋሪና ወቅት የሆኑ ቪዲዮዎች ሰብሰብ አድርገን መጥተናል። ከእናንተ የሚጠበቀው እስከ መጨረሻው አብራችሁ መቆየትና ለቻናል ደግሞ አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ የቻናሉ ቤተሰብ መሆን ነው። ሀሳብ አስተያየት ካላችሁ ደግሞ ኮመንት ላይ ያስቀምጡልኝ። ይህን ቪዲዮ በላይክ እንጀምረው። ወደ ዛሬ ቪዲዮ እንሂድ። የገጠር ጸቢ ነው ማከባ ነው የሚጣሉ የትኛው ከየትኛው ነው አልገባኝ። ሁሉም እኮ አገላቢ ነው። በቃ የሚመታት የለም፣ ዝም ብለህ ትሯሯጣል። ጸብ እንዲናርግ እስኪ ቀለል አድርጎ አመልካቱ አሁን ቢትስ እና ኮሮላ ይህ ነው። አዲስ አበባ ላይ ባይነዳ አለ አይደል? ለክልል ከተሞች ላይም ኢቭን ቢሆኑም ገጠራማ ከተሞች እንደውም የእናቴን ሀገር አንቺ ያላችሁ የሰማችሁ እንደዚህ አይነት አገሮች ላይ አሁን ምን ትያልሽ? ነው አይደለም ነው እኔ አገር ከመበልጸግ ከማድረግ እና ዋይ ኖት ፖርሽ ዋይ ኖት በቃ ሬንጅ ሮቨር እንደ ኮሮላ እና እዚህ ሀገር ላይፍ አሁን ለምሳሌ ዱባይ ነበር ከአንተ ምን አይነት መኪና እንደሚነዱ አይተሃል ሀገር ሬንጅ ሮቨር እንደ ኮሮላ ይነዳል። ኧረ ተይ፣ የታክሲ የሌለው ህዝብ መሀል እንደዚህ አይነት ወሬ ማውራት ቅንጦት ይሆንብሽ። ከዚህ በፊት ምን ላይ እንደምሰራ ንገር። አትንገሪ። ስትሪፐር ነበር ይሄ ፖል ላይ መሽከርከር ምናምን አለ አይደል? አንድ ቀን እንደዛ ሲሽከረከር አዙሮኝ ወደኩኝ። ራሴን ይዝ ባገኘት ሆስፒታል የራይ ሹፌር ሆኝ ከዛ በቃ አረጃየ የወሬ ፍቅር ትጠላለህ እና በቃ አቁሙ። አረ ረፉ ካልተባሉ አቁሙ። እንደዛ ራሱ አቁሙ። ጭራሽ ሊቀጥል ዞሩ። የእናንተ ይለያል፣ የከፋ ነው። እነዚህ ደተቡ ምን ያሳስባል? አንተኛ ደንቶናል ነው ምልጭ። ይፈጠን ይፈጠን ይፈጠን። የኔ ቆንጆ ከንጉስ ሰለሞን ነሽ እንዴ? ከንጉስ ሰለሞን ነሽ እንዴ? ምክንያቱም ኑኖ ያለውንቆላችን ሰሽ ቀበሌ ነው ሁሌ መላለሳ ለመጀንጀን ምናምን እየሞከራችሁ ነው። በዚህ ፊታችሁ ነው የምትጀነጅኑ። የቤትሽን ገበና አደባባይ አታውሪ። ሚቻ አድርጊ። ምን ገበና አለ? ምን ችጋራ ቢያቸው ምናስ እኔ እንደርሳለሁ። ምንም ችጋር የለብንም። ገበና የሚለብን አላለም ብሎ ችጋር አለ። ብዙ ችግር ነው። ስለ ሶስት ቀባጠር ነበር ምትሉ እንዴ? ነባል ይዛሉ። በጣም የሚያሳዝን አንድ መልእክት አለ። እሱ መልእክት የስፖንሰር መልእክት ውጭ ማርስ የስፖንሰር መልእክት አያሳዝንም። ጭራሽ አያሳዝንም። አንድ አፋልጉኝ አይደለም ምንም አይደለም። እና የመጀመሪያው ስፖንሰራችን ደቂቃ ነው። ደቂቃን እንግዲህ እጅግ በጣም አድርገን እናመሰግናለን። እኔ ባልኖር ኖሮ በምን ደቂቃ ትሰሩ ነበረ ብሎናል። ደቂቃ እጅግ በጣም እናመሰግናለን። ደቂቃ ጊፍተሩን ያዙልን እና ሁለተኛ ስፖንሰራችን ሰኞ ነው። ሁለተኛ ደረጃ ስፖንሰራችን ሰኞ ነው። በቅዳሜ ቢሉ በእሮብ በአርብ ቢሉ በሰኞ ማን እንደ ጳውሎስ ኞኞ ይለናል። እንግዲህ ሰኞን እጅግ በጣም አድርገን እናመሰግናለን። ሰኞን በጣም በቅርቡ እናና የሚል ተወዳጅ ዘፈንን ያደረሰችን ተወዳጇ ድምፃዊት ቬሮኒካ አዳነ በአሜሪካን ሀገርም ያልታሰበ ችግር እንደገጠማት ገለጸች።
በአሜሪካን ሀገር ዝግጅቷን ያቀረበች የምትገኘው ቬሮኒካ አዳነም በከባድ ህመም ውስጥ እንደምትገኝ ገልጻለች። በፎቶ ላይ እንደምትመለከቱትም ከባድ ችግር ውስጥ እገኛለሁ ስትል መግለጿ ተሰምቷል። ቬሮኒካ አዳነ ዝግጅቷን በአሜሪካ የተለያዩ ከተሞች ለማቅረብ አሜሪካን ሀገር በቅርቡ መግባቷ የሚታወቅ ነው። ነገር ግን ባጋጠማት ህመም ምክንያት ዝግጅቷን በበቂ ሁኔታ ማቅረብ እንዳልቻለች በማህበራዊ ትስስር ገጿ ላይ አጋርታለች። ኖቬምበር 25 ዳላስ ላይ ሾው እንዳለኝ አሳውቀ ነበር። ፎቶ ላይ እንደምታዩት ከባድ ነገር ቢያጋጥመኝም ዳላስ ላይ የምትገኙ ቤተሰቦቼን ላለማስከፋትም ቦታው ላይ ተገኝቼ ነበር። ለመስፈን ብሞክርም ለመስፈን አልቻልኩም። ዳላስ የሚገኙ ኢትዮጵያውያንና ኤርትራውያን ቦታው ላይ መገኘቴን ብቻ ተረድተው ከምችለው በላይ ፍቅርና ክብር ሰጥተውኝ ቆንጆ ጊዜ አብረን አሳልፈናል። መጨረሻ ላይም ያቅሜን 6-7 ዘፈን ተጫውቼ ወርጃለሁ ስትል ገልጻለች። አሁን ላይ በጥሩ ጤንነት ላይ እንዳለች የገለጸችው ቬሮኒካ አዳነም ነገር ግን ዝግጅቷን ማቅረብ እንዳልቻለች አሳውቃለች። ቬሮኒካ አዳነ ከሰሞኑ እጅግ የተወደደላትን ዘፈን መልቀቋ ይታወቃል። በዚህ ዘፈን ላይም ታዲያ በፎቶ ላይ የምትመለከቱትም በልብ ህሙማን በጎ አድራጎት ስራ ላይ በሰፊው የሚታወቀው ሞዴል ዞላ ተውኖበታል። ሞዴል ዞላ ምርጥ ብቃቱን ያሳየበትን ዘፈንም እናናየ የሚል ዘፈንን ለቃለች። እንዳያችሁት ያሳዝናል። ያው እኔ በግሌ ማደንቃት አርቲስት ነች፣ ደህና ትሆናለች ብዬ አስባለሁ። ጥሩ ነገር እመኝላታለሁ። እና ሰይፉ ላይ ደግሞ ቀርባ ነበር፣ አይ ቲንክ ከመታመሟ በፊት ኢንተርቪው ያደረጋት ይመስለኛል። ሰሞኑን እንደሚታወቀው ሰይፉን ኢቢኤስ ከአሜሪካ ነው እየተቀረጸ የሚለቀቀልን እና ኢንተርቪው አድርጋ ነበር። በጣም እያለቀሰች በጣም ስሜት ሆና ነበር። በምክንያቱም እስኪ እሱን አብረን ነው ብዙ ተሰቃይቼ ነው ያደግኩት። አሁን ማውራት አልፈልግም እሱ ፋሚሊ ይነካብኛል። በጣም ተሰቃይቻለሁ። ከዚህ በፊትም እንትን ላይ አውርቼዋለሁ፣ ፌስቡክ ላይ ለቅቄ ብዙ ሰው ሼር አድርጎታል። ማለት ራሴን እስከ ማጥፋት ደረጃ ደርሼ አውቃለሁ። በጣም ተሰቃይቼ ነው ያደግኩት። አዎ አሁን ፋሚሊ እንዳይነካብኝ እና በጣም ሴንሲቲቭ የሚያደርገኝ ጉዳይ ነው ይሄ። አልጠላትም እኮ ይቅር ብያታለሁ። እዛም ላይ እንደዛ ነው ያልኩት። ግን መውለድ ብቻ በቂ ነው? አታ አይደለም፣ በጣም ሀብታም ነች። እኔ የሚያስፈልጉኝ ብዙ ነገር እዚህም ደረጃ ለመድረስ ለምሳሌ የመጀመሪያ ስራ ታው ነው አይደል? ለተው የሚሆን ገንዘብ ፈልጌ አቅም ስለሌለኝ በራሴ ነው የመጣሁት እዚህ ደረጃ ብያለሁ። ና ጠይቂያቸዋለሁ፣ እምቢ ነው ያሉኝ። ቤት ድረስ ሂጄ እሷን ጠይቀታል፣ እምቢ ነው ያለችኝ። ሰቀውብኝ አሉላ እና እሺ ብዬ በቃ ማንም ይሰጠኝ ስለሌለ ፕሮዲስ የሚያደርገኝ ሰው ጋር ነው የሄድኩት። ከዛ ደግሞ እነሱም ፕሮግራም ዘፈኑን ከጀመርን በኋላ ግማሽ ላይ ገንዘብ የለንም ሲሉን ክለብ እየሰራው እንዴት እንዳመጣሁት ገንዘቡን አውቀዋለሁ። ማለት ሶስት ክለብ እዚህ እዛ ማለት ሂሌ መኪና ልጋጭ ደርሻ ቃለው ብዙ ነገር ሆኛለሁ። ያንን ብር አጠራቅሜ ምግብ ሳልበላ አጠራቅሜ ነው ታውን የሰራው። ታውን ከሰራው በኋላ ደግሞ ብሩን ይዘው ቢን ጠፉ። ናሆም ሪከርድስ ነው የከፈላቸው፣ በጣም ማምነው ፕሮዲውሰር። አሚን ብዙ ነገር እንሰራለን ብዬ የምጠብቀው ሰው የተከፈለው ብር ደግሞ የሚገርም። ኤልያስን በጣም አመሰግናለሁ። ብዙ ብር ነው፣ በጣም ብዙ ብር ከኔ እኔ ሁሌ ለዛ ነው ሁሌ ናሆም ሪከርድስ ላይ የምለቀው እና አምኖብኝ በዛም በጣም ብዙ ብር ነው የከፈለኝ። እሱም ብር ይዘውብኝ ደግሞ ጠፉ። ከዛ ይሄ ሁሉ የሆነው እያላቸው እምቢ ስላሉኝ ስለማይፈልጉኝ ገባ እንጂ እኮ ተሰቃይታ ተቸግረ አሉ እኮ ብዙ እናቶች ልጆቻቸውን እዚህ ጥለው አረብ ሀገር ሂደው ሰርተው ለፍተው። እንደዛ እኮ አይደለም። እሷ እኮ አላት፣ በጣም አላቸው። ገንዘብም ማ በቃ አይፈልጉኝም እኔን። አሁን ላይ ነው የፈለገችኝ። አሁን በቅርቡ ግን እንደዛ ሆኖ አውርተናል፣ ፊክስ አድርገናል። እኔ ቅርብ እያታለሁ እያገዝኳትም ነው። ግን ሰው እንዴት እንደዛ እንደሚያወራ አላውቅም። እኔ በጣም ብዙ ተሰቃይቻለሁ። እናት የሚለውን ስሜት አላውቀውም። እኔ እንደ የቤተሰብ ጉዳይ በጣም ሴንሴቲቭ ያደርጋል። ኢቨን እንዲህ ሚዲያ ላይ ይህን ያለ እስከ ማልቀስ ያደርሳል። እና ከባድ ነው፣ ቀላል ነው ብዬ አላስብም። እና ጠንካራ ሴት እንደሆነችም ተረድቻለሁ። እና ጤኗንም መልሳ እንደምታገኝ ተስፋ አደርጋለሁ። እያለን ነው ረሳት ይችላል። ትዳሬ ላይ ሁለት ነገሮች አጋጥሞኛል። የእሷ አጎቶች ማለት ትዳር ላይ ያለው ማለት ነው፣ የእሷ አጎቶች ቀጥቅጠውኛል ቤት መጥተው
የሚስቲ እናት አብረውን ነበር የሚተኙት ለሶስት ነው የምንተኙት ዱላ ያንሳል ምድነው ሚለኔ ሰውዬ የሚስቲ እናት አብረውን ነበር የሚተኙት ከዛ ጉቶች አመጣው ቀጥቀጠውኛል አይ አብዷል ሰውዬ በእናታከሙ አሪፍ ይመስለኛል ብያመድ ተደብቆ ያለ ለምን አትገማም የሆነ ሶፍትዌር አለችኝ ነው ያዳነች ቹቹቹሉዋል ተኮልኩሎና ብያመድ ስራ ተተዋው ነው እየደምጡ የሆነ ሶፍትዌር አለች እንዳለ ዛሬማ ተከላለ ጣፓሶች ሁሉ ገቡ ነው ለምን ወደ ውስጥ ገብታችሁ አሰሙ እንዴ አራፍ አራፍ ተቆን ምን ነገርች hey my lovelies so ከዚህ በፊት እንደምታውቁት ማለት ነው አንድ ወንድ ከለከፈ እጮሃለሁ ኡኡ ነው ምለው ድምጼን አሰማለሁ ብዬ ነበር ግን what I did not realize is ግሮሬ አመመ በጣም ብዙ ጊዜ ስለጮኩ ማለት ነው ሶ ለመፍትሄ ብለን ምን ይዘናችሁ መጣና what I like to call ፊሽካ ፊሽካ ድምጼ ቤቢ ሶ እዚህ ሀሳብ ላይ ተመስርተን አሁን ቀዳሜ የሚጀመረው 16 days of activism አለ gender based violence ወይም ደግሞ የጾታ ጥቃትን የመከላከል ስራ ለ16 ቀን በተከታታይ ይሰራል ሶ እነዛን ቀኖች በሙሉ መንገድ ላይ ስትሄዱ የሚለክፋችሁ ያልቀራችሁ የሚነካችሁ የሚጎነትላችሁ በአጠቃላይ ኢንአፕሮፕሪየት የሆነ የገንገበት ጸባይ የሚያሳዩ ሰዎች ሲያጋጥሟችሁ የገንገበት ጸባይ ተመቼ ኦልሶ እንደዚህ አይነት ድምጽ ፊሽካ ይዛ እያሰማች ያሉ አካባቢያችሁ ላይ ሴት ስታዩ አይ ፌሚኒስት ያስቁኛል አውጣችሁ ሁላችሁ Yeah. So, hey experiment, ሚያሳየ ምን መሰላችሁ? አንድ ሴት ልጅ በቀኗ ስትሄድ ማለት ነው, because ፊሽካ ስለምታጮ, we will learn ምን እንረዳለን? ስንት ጊዜ አንድ ሴት ልጅ መብት እንደሚጣስ እንማራለን. ስለዚህ also ፊሽካ ከሌላችሁ ደግሞ በany public የሆነ 16 days activism against GBV ላይ event ከመጣችሁ እንሰጣችኋለን. Okay? Even comment section ላይ ራሱ ፊሽካ ስትሆነ ብትሉት we got you እኛ ምን ፈልገው ምንድነው እንድትቆሚ ቀና እንድትይ ድምጽ እንዲኖር እንዳትፈሪ yes go to his face and also የሆነ አደጋ ላይ ወይም ደግሞ የሆነ disrespect ሊያመጣ የመሰላችሁ ሶስተው እንዲበሉ that's what I thought ጊዜው ነው by the way እዚህ ድረስ ደርሰናል እኛ ብቻችንን why እያለን እየተሰደብን ሌብል እየተደረግን አሁን እንላችሁ ምንድነው it's time be on the right side of history ብላለች ሌላ be on the right side of history thank you bye deuces ፊሽካዬ ድምጼ yes እስቲ ምን ታስባላችሁ እምትዩ ሴቶች አስተያየት ስጡበት ኮመንት ፈልጋለሁ በዚህ ጉዳይ አስተያየታችሁን አስቀምጡልኝ ትንያለኝ አዛ ነው በጣም ስልችት ስለላለስ ደሞ ሳልነግራችሁ ትላንት በልመያቻችሁ አረባ በልመያቻችሁ ልስነርግ በልመያ አላ እኮ ምንድነው እንደደረግ ነው ሲቹዌሽን መሳመረም ያረጋኛል ማለት ነው ቁርስ ራሱ አሁን እሱ ነው በልመ ምንድነው ያየው ምንድነው ስነርግ ያየው ልስነርግ ነው ያየው ሰላበልሚ እኩም ምን አረገ ወንድሜ ተጨነቀ እሱን ነገር ደረስ ብዬ ለምታዛች ጋር እንዴ ቆይረን ምን ስናረግ ነው ይሄ ደረስ ብዬ ለምታ ቆይ ምን ስናረግ ነው ይሄው ምን ስናረግ ነው ምን እንደደረግ ነው ምንድነው ይያልከን ያለው ነው ማታ ላጥላጥ ይያልኩ ወደ ቤት ስገባ ፋዘር የነበርክ ጓደኛዬ ጋር አጠገቤ ቁጭ አድርጉኝ ፋዘር ነቀኝ 10 ጓደኞቼ ጋር ደወለ ምን ቢሉ ጥሩ ነው አራቱ አው እዚህ ነበር ሶስቱ አሁን ወጣሉ ሁለቱ ደግሞ እያጠና ነው ላገናኝ አሉት ማለት ነው ይፋስ ብሎ ደግሞ አንደኛው ጋር ሲደውል በኔው ድምጽ አስመስሎ ይሄው አባ ይያላለም እንደዚህ አይነት ጓደኞች ይስጣችሁ አዎ ለሁላችሁም እንደይነት ጓደኞች ይስጣችሁ ጎበዝ ሸታም ጓደኞች ሾዮው ደብ ጉዳይ ማንሳታቸውና ትላንትና ምን እንዳነሳነው ተመልክታችሁታል እንግዲህ ብዙዎች ቀይ ባህረን ጉዳይ ቀይ እስተታርገው ተመልክተናል ማሜ እንዳለው
ስለቀ ወርዝ ያስቡ ቀይደው እንደምትሰሩና ያ ሳቸው ንግታቸው የሚያስፈረካክሳቸው ተመልክተናል። ነይ ግን ያውላሽ የጠቅላይ ሚኒስትር አብይ አህመድ ድፍረት ምን ታስባላችሁ? እስቲ እውነት ነው ይመስላችኋል? አኔ ብዙም አልመሰለኝ። ስንት ቁጥር ነው? ኤ 101 ቁጥር እንዴ? ኤፍ 101 ቁጥር ኤፍ ምን ዳታም የለው። ካልሲ ኢንሹራብ ነው የምታርገው? ካልሲ ብራንድ ነው ይልሽ? አብሮ ካልሲው አብሮ የሚመጣ ብራንድ ነው። እስቲ ታይ ዋው አምቢቢ ጆርዳን ጆርዳን አሩስት ሲገባ ይሄ ጫማ ግን አዛርድ ያበራል አይደል? እንደ መኪና ጆርዳን ጆርዳን ዳ ወንት ዋዝ አ ቫዮሌሽን ጌስ ዋት በሚቀጥለው ቅዳሜ ቺቺን አስፋል ደምመው። ሸነሺ ሸነሺ እኛማ ወቅነሺ ሸነኚ ባለ ሁለት እግር ፊደል ነኚ ጭንቅላት አለኚ ሪባን አስር ያለው ልጆች ወቁኚ። ሸነሺ መማርስ አይ ቺል ያስረዳ የሚችል ሰው አለ አለ ወይ? እስቲ አስረድ። የሽሮ አንጣ የጤፍ አንጣ የልብስ አንጣ የምናምን የወርቅ አንጣ የምናምን አንጣ የዱቄት አንጣ የሽሮ አንጣ የምናምን አንጣ ኬት ነው የማመጣልህ? ኬት ነው የማመጣልህ? ኬት ነው የሚያመጣው? ኬት ነው የምናመጣው? አይቻልም። ኢቨን ቸላ ነው ራሱ የዚሁ ለውጪ አግባብ ነው ለአገባብ